ያለፈን ትዝታ ጎትቶ ጎትቶ አፍንኳ ባይኖረው ይናገራል ፎቶ ይድረስ ለቀድሞ የመርሃ ስፖርት ጋዜጣ አንባቢያን ይድረስ ለአዲስ ዘመን ጋዜጣ የቀድሞ አንባቢያን ይድረስ ለዓለም ጋዜጣ የቀድሞ አንባቢያን ይድረስ ለበሪሳ ጋዜጣ የቀድሞ አንባቢያን ይድረስ ለዛሬው ኢትዮጵያ ጋዜጣ የቀድሞ አንባቢያን ዘመናችሁን ላስታውስ ወደድኩኝ ጋዜጦቹን የተቃቀስኩላችሁ በዚያ ዘመን ቀደም ባለው ዘመን በ60ዎቹ በ70ዎቹ በ50ዎቹ መጨረሻ እነዚህን ጋዜጦች በየዘመናቸው ታነቡ የነበራችሁ በሙሉ የስፖርት አምድን በመታነቡበት ጊዜ ፎቶግራፍ አንሺ በዛብህ አብተው ወይም ፎቶ በበዛብህ አብተው የሚል ነገር ታስተውሳላችሁ በያስባለሁ በተለይ የስፖርት ታሪኮች በጋዜጣ ላይ የሰፈሩ የስፖርት ታሪኮች በሙሉ ከፎቶ በዛብህ ህይወት ጋር ከፎቶ በዛብህ ታሪክ ጋር የሚሄዱ ናቸው ዛሬ በካምቦሎጆ ትዝታ የመጨረሻው ክፍል ፎቶ በዛብህ አብተው ማን ናቸው ትዝታቸውስ ታሪካቸውስ ውለታቸውስ ምንድነው ብለን እንቃኝ ነው ትዝታችን በኢቢኤስ በዛሬ ዝግጅቱ ፎቶ በዛብህ አብተውና የካምቦሎጆ ትዝታው እንዲህ ወደ እናንተ ይደርሳል ተመልካቾቻችን ከፎቶ በዛብህ አብተው ጋር እንግዲህ ተገናኝተናል ከሳቸው ጋር ተገናኝተን እንግዲህ ትዝታቸውን ታሪካቸውን ወደ እናንተ ልናደርስ እነሆ በዚህ በአዲስ አበባ ስቴዲየም በካምቦሎጆ እንገኛለን ጋሼ በቅድሚያ እጅግ በጣም አመሰግናለሁ እኔም አመሰግናለሁ እድሜና ጤና ሰጥቶ በተለይ ለስፖርት አፍቃሪው ህዝብ በዚህ መልክ ቃለ መጠየቃችን ልናደርግ በመገናኘታችን እጅግ በጣም ደስ ብሎኛል እኔም ደስ ብሎኛል እሺ በቅድሚያ ሲል እንተዋወቁ ፎቶ በዛብህ አብተው ማለት እኔ ነኝ እና ይሄንን ፎቶ በዛብህ አብተው ብሎ ያወጣው አቶ ሰለሞን ተሰማ ነው እኔ በረፍት ጊዜ እሁድ ቅዳሜ ከዚህ ስለማለኝ ያነሳው ለጋዜጣ ስለምሰጣቸው የነበር እንዲታወቅ ብሎ ፎቶ በዛብህ አብተው በልበት ብሎ አነሳሳኝ እና ከዚያ በኋላ ያነሳው ለጋዜጦች ሁሉ ለሄራልም ለአዲስ ዘመንም ለዓለም ለሁሉ እያከፋፈልኩ ነበር ጋሼ መቼ ነው የፎቶግራፍ ስራን የጀመሩት ፎቶግራፍ ስራ የጀመርኩት በ53 የጀመርኩባትም ካሜራ ይቺውናት እውነት እቺናት እዚህ ካምቦሎጆ ተገኝተው ፎቶግራፍ ማንሳት የጀመሩት ካሜራ በዚች ነበረ በኋላ ያው አንዳንድ ጊዜም ትሰት አለች ግን እየደገምኩ ያነሳው እና እቺው ነበረች የመጀመሪያ ካሜራ ፊልሙ እዚህ ውስጥ ነው የሚገባው እዚህ አንድ ነገር ያጫጫው ስለመጀመሪያ እሺ ያው ባለም 120 እኮ ነው 8 ነው የምታወጣው አንድ ፊልም 8 ነው የምታወጣው 8 ፎቶግራፍ ብቻ አዎ የመጀመሪያ እና ከዛ በኋላ ሌሎች ካሜራዎች ገዛው እቺኛዋ ደግሞ ሁለተኛ ካሜራው ናት ማለት ነው ሁለተኛ ካሜራ ናት እስቲ ስለዚህ ካሜራ ደግሞ እስቲ ያጫውቱ 12 ጊዜ ነው የምታነሳው እቺ የመጀመሪያ 8 ነች 8 ፎቶግራፍ ብቻ ነው የምታነሳው እሺ እቺ 12 አነሳለች አራት ጨመረች ማለት ነው እሺ እንደምመለከተው እዚ ላይ ምልክቱም አክፋ ነው የሚለው አክፋ ነው እቺኛዋም የመጀመሪያውም አክፋ ነው የምትለው አዎ ያው እንግዲህ ዋጋቸው ይለያያል እሺ እቺ አነስ ያለ ዋጋ ነው ይሄ ከበድ ያለ ዋጋ ነው ከዛ ነበር የገዟቸው ትዝ ሚሎት ነገር አለ በተለይ መጀመሪያውንም ሁለተኛውንም አክፋ ነው አክፋ የሚባል ካምፓኒ ነበር አሁንም ሳይኖር አይቀርም አክፋ ነው የገዟቸው ከዚሁ ከአዲስ አበባ ማለት ነው አዲስ አበባ ነው እና እሺ ለሁለተኛው ካሜራ አንድ ነገር ሲያጫውቱኝ ትንሽ አስቸጋሪ ናት እዚህ ላይ ፕሬስ አርጎ እንደገና ማንሳት አለ በኋላ እቺን ተውኩና ደግሞ 35 ሚሜ ገዛው ፎቶ በዛብህ አብተው የሚለው ሲያሜን ያገኙባቸው ካሜራዎች ናቸው እነዚህ ወይስ የለ ወደዛም ወደዛ የመጡባቸው መሸጋገሪያዎች መሸጋገሪያ ነው ባለ ታሪኮች ናቸው በዚህ ተለማመድኩ እሺ በዚያኛው ደግሞ ደና ፕሮፌሽናል ሆኛ አነሳበት ይላል ነገር ግን እነዚህንም ካሜራዎች እዚሁ ካምቦሎጆ የተገኙ ፎቶግራፊ ያነሶባቸው ነበር ማለት ነው አዎ አነሳለሁ
Rolleflex ከገዛ በኋላ እንደገና ይሄ ልክ 12 ነው የሚያነሳው 12 ፎቶግራፍ ነው ግን ሰፋ ይላል ሰፋፊ ነው የሚያነሳው ስለዚህ አሁን ይሄን ባረኩበት ጊዜ አሻሽዬ ነው እና ከዛ ይሄው እስከ መጨረሻ ድረስ እየሰራ ይሄ ይሄ ደግሞ እንዲውስ ዝምብዬ ሳየው ተመልካቾችም ሲመለከቱ መቼም ከመናቀው የፎቶግራፍ ካሜራ ትንሽ ለየት ያለ ይመስለኛል እጀታም አለው ወደ ላይ ምረጅም ነው እስቲ እንዴት ነበር ይነሳ የነበረው ያሳዩ ነው ይሄ እንግዲህ ይሄ ፊልም እዚ ይነሳ ፊልም ይሄው እንደዚህ አርጎ ይተከለለ እንደገና ፊልም የቱስ ነው የሚገባው ፊልሙም የሚገባ እንዴ ተከፍቶ እንዴ ሆኖ ይሄን ዘርት እዚህ መጥቶ እዚህ ይገባል አሃ ይሄን ዘርት ይሄ መጀመሪያው ነው ማለት ነው ከዚህ መጥቶ እንትን ይገባል ከዚያ በኋላ ተዘጋለ እሺ ተዘጋ በዚህ ተቀደለ ቁጥር በዚህ ይመጣል እሺ በቃ ያን ቁጥር አይተ አዎ በቃ በኋላ ማንሳት ነው ንፋስና ፀሐይ ሲኖር መከለ ያለው አሃ መከለ ያለው አሃ እቺ ነገርስ ምንድነች እቺ ፀሐይ ያው ፀሐይ መከለ ያለው ስንቅ ይያዛል ማለት ነው ግን መንገዱ ነው አዎ ፀሐይ በሚሆንበት ጊዜ እቺን ይገጥማታል ማለት ነው አዎ ከዛ እንዴት ነበር ያነሱ የነበረው እንዲያርጎ እዚ ላይ ሽጉጥ ነው እዚ ላይ አህ ቃታ የሽጉጥ ቃታ አይነት አለ ስለዚህ አይኖ ምን ላይ ነው የሚያርፈው ማለት ነው እስቲ እኔን አሁን ቢያነሱኝ እንዴት ነው የሚሆነው እንዴ አርጌ ለዘጋጅ ፈገግ ልበል እንዴት ነው ተዘጋጅ እዩ አህ ከቻለ ባለንበት ቦታ ላይ ለረጅም ዘመናት ያነሷቸው ፎቶግራፎች ታሪክ እስቲ እንጫወት እንዴት ነበር ጋዜጠኛው ያንን ሲያም የሰጠውት ያነሳው መሰጠው ተጫዋቾቹ ይጫወታሉ እኔ እዚች በሩ አጠገብ ጎል አጠገብ ቁጭ ላለ እዚህ ጋር ማለት አዎ እዚያች ጋር እዛች ጋር እሺ ከሰዓት ጧት ከሆነ ከዚህ ማታ ከሆነ ከዚህ አነሳና ተጫዋቾች መጥተው ለማግባት ሲሉ በኳስ ሽም ያለ አይደለ ሲሻሙ እዛን ጊዜ አክሽን አገኛለ አሃ ይዘላል ያም ክብሩም ይዘላል ለማዳን እዚህ ላይ ነው አክሽን ማለት እስቲ እናያቸው ቦታዎቹን ፎቶግራፎች ያነሱበት የነበረው የካምቦሎጆ የጎሉ ስር ነው የምንገኘውና አብዛኞቹ ፎቶዎች እዚህ ሆነው እንደሚያነሱ አጫውተውኛል እስቲ በምን መልክ ነበር ያነሷቸው የነበረው እግረ መንገዶ ደግሞ ትዝታዎችስ ምን ምን ነበሩ በምን መልክ ነው ያነሱ የነበረው እንግዲህ ከዚያ ጀምረው ያጠቃ ሲመጣ እነዚህም ለመከላከል ሲሄዱ እዚህ ላይ ይጋጥማል እዚህ ላይ ይገጥማሉ እዛን ጊዜ በቃ አነሳለሁ አክሽኑ ይገኛል ከዛ በኋላ ተገባች እንኳን አልችልም ለመዞር አልችልም ስለዚህ እዚህ አክሽን ይገኛል በቃ ከአክሽኑ የተገኘውን ጥሩ ጥሩ መርጬ ለጋዜጦች ይሰጣል ተመልካቾቻችን ከፎቶ በዛብህ አብተው ጋር ያለን የካምቦሎጆ ትዝታ እንደቀጠለ ነው እንግዲህ ከቤተሰቦቻቸው ባገኘሁት መረጃ መሰረት የተለያዩ ፎቶግራፎች ጀላ ያሉ እነዚህ ፎቶግራፎች ምን ምን እንደሆኑ ደግሞ ለተመልካቾች ታሪኩንና ትዝታውን ያጫውቱኛል እዚ አንድ የምመለከተው ፎቶ አለ እኚህ ሰው ማን ናቸው እኔው ነኝ እኔ በዛብህ ነው ፎቶ በዛብህ ናቸው ጥር 12 1966 ዓ.ም ተመረተ ይላል የት ነው የተነሱት የፎቶግራፍ እዚሁ ስታዲየም ነው ስለዚህ እቺ ያዟት ካሜራ ናት እንደዚህ ፎቶግራፉ ላይ ምን መለከታት ይሄው ነው ማን እንዳነሳውት ሮለፍለክስ ሮለፍለክስ ማን እንዳነሳውት እዚህ ልወታል ይሄ ያነሳኝ ብርሃነ ነው አሃ ልጆ ማለት ነው አዎ 1966 ዓመተ ምህረት መልካም ይሄስ ፎቶግራፍ ምን ይሆን እህ
ፎቶ በዛብህ አብተው እንግዲህ ይሄንን ፎቶግራፍ ቀደም ለተመልካቾች ያሳየናቸው ፎቶግራፍ ልጆ እንዳነሳው አጫውተውኝ ነበር። ልጆም በዚህ ሙያ ላይ ነው ያለው? ማን ነው ልጆ? ልጄ ብርሃነ ነበር። ብርሃነ በዛብህ ነው ያነሳ። አሃ ብርሃነ እሱ ነው ልጆ? አዎ። ተናስልን እንደምን አለ? ሰላም ነህ? አለን መስከን። እንግዲህ አባቴ ይሄን ፎቶግራፍ አንተ እንዳነሳ ነግረውኝ ነበር። አዎ እኔ ነኝ ያነሳው። በጣም ቆንጆ ፎቶግራፍ ነው ያነሳው ልጅ። አዎ ቆንጆ ነው። ብርሃን እንግዲህ አባትህ ፎቶ በዛብህ አብተው እንዳጫወቱን ቀድም የሳቸውንም ሙያ እንደተረከብክ አጫውተውናል። እስቲ እዚህ ካምቦሎጂ አካባቢ ያለውን የፎቶ በዛብህ ታሪክ ቀጣይነት እስቲ እንጫወት። እሺ እኔ ቀጣይነት ሊኖር ይችላል መሰለኝ። አባቴ ማስተዋቂያ ሚኒስቴር ሲሰራ ዘ ፎቶግራፍ ክፍል ነበር ኃላፊ ነበር። በደርግ ጊዜ ያኔ የለውጣዋሪ እየተባሉ በየክፍለ ሀገሩ ሄዱ ነበር። የዛን ጊዜ ካሜራማን ሆኖ ሲሄድ እዚህ ስፖርቱ አካባቢ ለጋዜጣ የሚያነሳሰው ስለጠፋ ሰለሞን ተሰማ አስፈቅዶልኝ ጋዜጠኛ ሰለሞን ተሰማ አስፈቅዶልኝ እዚህ የገባው ከ68 ዓመተ ምህረት ጀምሮ ማለት ነው። ከዛ የገባው ያነሳው ለጋዜጣ መስጠት ጀመረው። ቀጣይነቱ ከዛ ነው የጀመረው። ይሄንን ያነሳበትን ገጠመኝና ትዝታ ሲንጫውት የት ነው ያነሳቸው? ይሄን ፎቶግራፍ ሳነሳ 66 ዓመተ ምህረት አካባቢ ነው። ለሁለት በመንሰራበት ጊዜ የሱን ሁኔታ ድሮ ተቀምጨ ነበር ማየው። እሺ አሁን ሳይ አንዶ አሳዘነኝ ሜዳሪ አንድ በዚህኛው ካሜራ አነሳሁት ማለት ነው። በጣም በጣም ቆንጆ ፎቶግራፍ ነው ያነሳቸው። ያባትን ስራ መረከብ ምን አይነት ስሜት አለው? በጣም ስሜት አለው። አንደኛ ተጽዕኖም ያረግብ በዲሲፕሊን ታንጾ ካደገ አንድ ሰው አባቴ ላግዝ በሚለው ነገር ነው የሚገባው። አሁን በኢትዮጵያ ታሪክ አይተልን እኛ የፎቶግራፉን ያዝን። ለምሳሌ አሁን አንዳንድ ድምጻውያን ሲሰማ ያባቶቻቸውን ተተክተው ይገባሉ። ያ ምንድነው ለአባቴ ልርዳ ብለን በመትገባው ነገር ተጽኖ አርጎብንም። እኔ ከአባቴ ወረስኩት ትልቅ ነገር ሰው አውቀበታለሁ፣ ሙያ ተምሬበታለሁ፣ እንጀራ በልቼበታለሁ። ይሄ ነው። በጣም ነው እናመሰግነ። እንግዲህ ሌሎችን ታሪኮችና ትዝታዎች ደግሞ ከአባት ከፎቶ በዛብህ ጋር በዛብህ አብተው ከሳቸው ጋር ደግሞ እንቀጥላለን። ሙያቸውን ስለተረከብ በአባት መልካቾች ስም በጣም አመሰግናለሁ። አመሰግናለሁ። ኳሱ ከዛ አጥቂዎች ሲመጡ እንዴት ነበር የሚከለው? ከዚያ ሲመጡ እዚያ ተገለ ሲደርሱ አነሳለ። ከዚያ በማ ወዲያው ደሞ ቀየረ አርጌ ይሄን ተቀየረ። እንደገና ቁጭ ብለው ጎንበስ ብዬ እንደዚህ አክሽን። እንግዲህ ሲዘሉ በጣም ከፍ ይላል እንዴ ካሜራ እንዴታ። እሺ እና እዛን ጊዜ በቃ ይነሳል። አዎ ግን በእንደዚህ አይነት አነሳስ እንደዛን የመሰሉ ጥራት ያላቸው እንደገና ደግሞ የተለያዩ አክሽኖችን ማንሳት ሆነስ በጣም የሚደነቅ ነው። አዎ እንግዲህ እየተበላሸም ነው። ጥሩ መርጬ ነው ማወጣ እንጂ ሁሉ እንትን ጥሩ ሆኖ አይወጣም። ርቀት አለው። የቅርበቱ ነው ጥሩ የሚሆነው። የርቀቱ ትንሽ ብዥ ይላል።
መልካም ፎቶ በዛብህ እንግዲህ እዚህ ጋር ሆኖ እንደሚያነሱ አጫውተውኛል ፎቶግራፎችን እነዛን ድቅድቅ ፎቶግራፎች ታሪክ ያዙ ፎቶግራፎችን እዚህ ሆኖ እንዳነሱ አጫውተውኛል እዚህ ላይ ግን መጠየቅ መፈልገው ምንድነው እርሶ ካሜራውን በዚህ መልክ አንግበው ፎቶግራፍ ለማንሳት በዚህ እዚህ ቦታ ሲኖሩ ኳስ አንዳንዴ መጥቶ ተቃል ወይ ካሜራውን ወይ እርሶን ይመጣል መጥቶኛል አንድ ጊዜ እሺ መጥቶኛል አንድ ጊዜ ይሄንን ሌንስ ሰበረብኝ ዱኔት ለንስ ሰበረብኝ አንድ ጊዜ ስለዚህ እርሶ ላይ ሳደጋ ይደረሰ ነገር የለም ኳስ መጥቶት አብሮ ከካሜራው ጋር ወድቆ አንድ ዘን ነገር ገጥሞታል አልወደቀም ግን ካሜራ በላሽቶብኛል አንድ ጊዜ ኡሁድ ቅዳሜ ሰርግ ሲኖር ብዙ የሚያውቁ ሰዎች ሰርግ ስራለን ይላሉ። እኔ ግን ይሄን አፍቆኝ ምንም አላገኝበትም። ግን ያ አያገኙበትም አላገኝበትም እና እዚሁ ላለው ሰኞ እንግዲህ ጋዜጦች ወደ እኔ ነው የሚሮጡ። ለአንድ ፎቶግራፍ ስንት ይከፍሉ ነበር ታዲያ? ምንም ነፃ ነው። በነፃ ነው የሚሰጣቸው። ስም ያላ ፎቶ በዛብህ አብተው የሚለው ስላለ ነፃ ነው የምሰጣቸው። ያ ብቻ ነበር ለርሶ ክፍያው ማለት ነው። በቃ እውቅናው ብቻ ነው። አዎ እውቅናው ብቻ ነው። እና ይሄው 46 አመት ከዚህ ስታዲየም ሳለኝ እያነሳው በኋላ ክብር አቶ ይድነቃቸው ነፍሳቸውን ይማር አማተርነህ ግን በርታ እያሉ ያጽናኑኝ ነበር። ሁሉም ቆንጆ ነው የሚያነሱት። በጣም ጥሩ ሁሉ ልጆች ፎቶግራፍ አንሺዎች ናቸው። መልካም። አሁን የርሶን ትዝታዎች እንደዚህ የፎቶግራፍ ስራዎችን በታሪክ መልክ ያስቀመጠስ ልጅ አሎ? ማጋ ነው የሚገኘው? እንግዲህ ያው ወይዘሪት ዘነበና ዘነቡናት ልጆ ጋር ምት አጠራቅመው። አዎ እሷስ አሁን በፎቶግራፍ ስራ ላይ ነች? አዎ ፎቶግራፍ ስራ ነው የምሰራው። የርሶን የፎቶግራፍ ሙያ እነማን ወስደዋል? ስንት ልጆች ወስደዋል? ብዙ ነው። አምስት ልጆች። ማማ አሁን የፎቶግራፍ ያነሳል ከልጆ መካከል? ዘሪሁን። እሺ። ዘሪሁን በዛብህ፣ ብርሃነ በዛብህ፣ ዳኛቸው በዛብህ፣ ነጋሽ በዛብህ፣ ዘነቡ እነዚህ። አንዱ ደግሞ ወደ ጣሊያን ሀገር ነው ያለው መስፈር ይባላል አለ። አምስት ፎቶግራፍ አንሺዎች አሉ። መልካም። እንግዲህ የእርሶም ታሪክ አብዛኛው በተለየ ጋዜጣ ላይ ታትሞ የነበሩ ስብስብ ስራዎች አንዱ ልጆ ጋር እንዳሉ አጫውተውኛል። የት ነው የምትገኘው እሱ አሁን ያለችውም? ወደ ቦሌ አካባቢ ናት። ወደ ቦሌ አካባቢ ነው ያለችው። ስለዚህ እሷ ጋም ሄደን የእርሶ ታሪክ ምን ምን እንደሆነ አንዳንድ መረጃዎችን ከልጆ ጋር እንወስዳለን ማለት ነው። እንግዲህ አብዛኛውን ታሪክ እየጨረስን ነው ከእርሶ ጋር የነበረንን ታሪክ። እነዚህ ካሜራዎች ቅድም ለተመልካቾች ያሳየናቸው ካሜራዎች የካምቦሎጆ ትዝታን የካምቦሎጆ ታሪክን በጣም ለረጅም ዘመናት የስፖርት አፍቃሪያን እና እንዲሁም ደግሞ የህትመት ጋዜጠኞችን ሲረዱ የነበሩ ታሪክ ሲያስቀሩ የነበሩ አባት በመሆኖ በጣም ክብር ይሰማናል ስላገኘ ነው። ይሄን እርሶ አሁን ለዚህ ጊዜ በቅተው እድሜ ሰጥቶ ጤና ሰጥቶ ደግሞ በዚህ ደረጃ ትዝታውን ማጫወት በመቻሉ ምን ተሰማው? ከረጅም ጊዜ በኋላ እዚህ ካምቦሎጆ መምጣቱ ምን ተሰማው? ደስ ይለኛል። እኔ ዛሬ ይህንን እናንተ በማግኘቴ በጣም ነው ደስ ያለኝ። እግዚአብሔር ይስጥልኝ። እኛም እጅግ በጣም ነው የምናመሰግኖ፣ እጅግ በጣም ነው የምናከብሮ። ተመልካቾች እንግዲህ አብዛኛው በህትመት ውጤት ሆኖ የሚያውቀው ያው በጋዜጣ ላይ ነው ፎቶ በዛብህ አብተው በስራው ነው የሚያውቀው። እኔን ጨምሮ ለመጀመሪያ ጊዜ ነው በአካል ያገኘው። እንግዲህ ብዙ ተመልካችም በአካል ያየው ዛሬ ነው ብዬ አስባለሁ። ስለዚህም ትዝታችን በኢቢኤስ በዚህ ደረጃ መጥተው ትዝታውን ስላጫወቱን እጅግ በጣም ሊያመሰግኖ ይወዳል። በመጨረሻ እንግዲህ ቦሌ የምትገኘው ልጆ ጋር ሄደን ደግሞ የእርሶን ስራዎች የምናይ ይሆናል ማለት ነው። ተመልካቾቻችን ከፎቶ በዛብህ አብተው ጋር የነበረን ጫዋታ እንግዲህ በዚህ መልክ አጠናቀናል። አሁን ደግሞ ቦሌ ነው የምንገኘው። ከእሳቸው ጋር የነበረን ትዝታ ላይ እሳቸው ያወሩላቸውን የተጫወትነውን ነገር በሙሉ ያሳወሳችሁ፣ በተለይ የካምቦሎጅ ወዳጆች ወደ ትዝታችሁ እንደተመለሳችሁ እናስባለን። አሁን ደግሞ ቦሌ ልጃቸው ጋር ነው የምንገኘው። እዚህ
ቦሌ ባላት የፎቶ ስቱዲዮ ውስጥ ተገኝተናል። ስለሳቸው ስራዎች ደግሞ ከልጃቸው ጋር አጭር ጭውውት ይኖረናል ማለት ነው። አብራችሁን ቆዩ። በቅድሚያ እንተዋወቅሽ። ስሜ ዘነበወርቅ በዛብህ አብተው ባላለሁ። ያቶ በዛብህ የ8ኛ ልጅ ነኝ። 8ኛ ልጅ ነኝ። እንዴት ነው የፎቶግራፍ ነገር አብዛኞቻችሁ ጋር አለ ይባላል? እውነት ነው እንዴ? ልጆች ጋር እውነት ነው? አባታችን ሁሉንም ነው ያስተማረው። የሱም ማስተማር ነው አሁን እኛ እዚህ ላይ እንድንቀመጥ ያደረገን። ምንድነው ሁሉም ሙያውን ተምሮታል። ውጭም ያሉ አሉ እዚህም ያለናለን። ሁላችንም የሱ ሙያ በደንብ ተምረናል። አዎ እሳቸውም እንግዲህ በትዝታ ጫዋታቸው ሙያቸውን ለልጆቻቸው እንዳደረሱ አጫውተውናል። እናንተም ያባታችሁን ሙያ ይዛችሁ እንዲማስቀጣላችሁ ደስ ይላል። አሁን በምን አይነት ሁኔታ ላይ ነው ያለሽው? በዚሁ ሙያ ላይ ነው? በፊት ከሱ ጋር ስፖርት ሜዳዎች አነሳለሁ። ወንድሜም ብርሃነ በዛብህ አለ። እሱም ያው ኦሎምፒክ ኮሚቴ ውስጥ እዛው ነው የሚሰራው። አባቴም ያው ይሄንን ስራ ሲጀምር ድሮ ነው፣ በጣም ረጅም ጊዜ ነው። ስራውን ከመስራቱ በፊት ማለት አሁን እንደዚህ ቴክኖሎጂ ባልሞላበት ጊዜ ውስጥ ጥሩ ካሜራዎች፣ ጥሩ ሌንሶች በሌሉበት ሰዓት የሚያነሳቸውን ፒክቸሮች ያው እንግዲህ እንደምትመለከቱት ነው። ይሄንን ስፖርት ውስጥ የገባው በግሉ ነው፣ የስፖርት ፍቅር በመኖሩ ነው። እና በራሱ ገንዘብ በራሱ ሁሉን ነገር በራሱ ነው የሚያነሳው። ፊልም፣ ወረቀት፣ ኬሚካል አንስቶ ማታውኑ ጋዜጦች እኛ ጋር ነው የሚመጡት። ፊልሙ ጠቁሮ በማግስቱ ጋዜጣ ላይ መውጣት አለበት። ይሄንንም ሲባል አሁን የሚሰጣቸው አዲስ ዘመን አለ፣ የዛሬ ኢትዮጵያ አለ፣ ከዛ በኋላ ደግሞ በሬሳ አለ፣ አላለም አለ። ለነሱ ሁሉ ጋዜጦች ይሰጥ ነበር። ይሄንንም ሲያደርግ ነፃ አገልግሎት ነው። እስካባት ስራዎች በጣም የተለዩ ምትያቸውን የቀድሞ ስራዎች አብረን ከተመልካቾች ጋር እንጓዝ። እያንዳንዱ አክሽኖችን ብናያቸው እሱ ከሚያነሳው አክሽኖች ለምሳሌ አሁን ኤም ፒክቸሮች ብታዩ ይሄው ከመረብ ጀርባ ነው የሚቀመጠው በብዛት። እና ምንም ኳስ አያመልጠው፣ ምንም ኳስ የገባም ጎሎች ያነሳል። እያንዳንዱን ፒክቸሮችን ብታያቸው ፎቶግራፉን አሁን ይሄንን ይሄው ይሄን ፎቶግራፍ ብታየው በረኛው ነው፣ በረኛው እጁ ላይ እንዳለች ነው የሚያነሳው። ያውም ሌንስ እንዳሁኑ የተራቀቀ ቴክኖሎጂ የሰፋበት ጊዜ አይደለም። የሚያነሳበትንም ካሜራ አሳይቻለሁ። በሱ ካሜራ ነው ይሄንን ፒክቸሮች የሚያነሳ የነበረው። ብዙ ፎቶግራፎች አሉት፣ በጣም የሚያስደንቁ ፒክቸሮች፣ ፎቶግራፎች ማለት ነው። ብዙ ፎቶግራፎች አሁን ለምሳሌ ይሄንን ነው ይሄን ስታየው በረኛው እጁ ላይ ነው ያለችው ፎቶግራፉ። እንዳሁኑ ትልቅ ሌንስ አይደለም ያለው የሚያነሳበት። እንዳየው ካሜራዎቹን እንዳየው የጀመረበትን ካሜራ እንዳሳየውና አሁን የሚሰራበትን እንዳየው ከሆነ ነው። ይሄን ማለት አሁን ሁሉን ነገር ላይተን ምኑንም ካሜራ ላይ ነው የሚጨርሰው። እና የሱ ነው አሁን እኔ ማለት ማንንም ሰው እኔ እንጃ እኔ እሱን እንደዚህ አክሽኖች በተለይ በዚህ ፍጥነት የሚያነሳ አክሽን ያለም አልመሰለኝ። አሁን ለምሳሌ እነን ይው መጋቢት 3 1958 ዓመተ ምህረት ይላል ቀዳማዊ ኃይለ ሥላሴ ሲሸልሙ ያሉት። አዎ በጣም ጥራቱ ነው ራሱ እኮ በጣም ይገርማል። ይሄ ፎቶግራፍ አሁን እሱ በፕሮሰስ ላይ ሲሆን ኬሚካሎቹን እያንዳንዷን ነገር ነው የሚያይልህ፣ እያንዳንዷን ነገር። እኛ አሁን ዝም ብለን እንደው አትመን ብንወጣ ይሄ ፊቱና ልብሱ አንድ አይደለም ነው የሚልህ። ራሱ ገብቶ እንደገና አስተካክሎ ነው የሚወጣው። ራሱ በጣም ሲያትም በጣም ጎበዝ ነው። ማንሳቱ ብቻ አይደለም ህትመቱም ራሱ ነው። አዎ ዳርክ ሩም ነው። እንዳሁኑ ቴክኖሎጂ ባልተሰፋበት ጊዜ ዳርክ ሩም ገብቶ ራሱ ፊልም አጥቁሮ ከዛ በኋላ ፕሪንት የሚያደርገው ራሱ ነው። የታ በፎቶግራፍ ቤታቸው አባቴ ይሄን የሚሰራው በራሱ ነው ቤት ውስጥ። አዎ ሌላስ ከእግር ኳሱ ከካምቦሎጆ ውጪ ያው ቦክሶች አሉ። አሁን ለምሳሌ ቦክስ አሁን ይሄን ቦክስ ውድድር ነው ይሄን ፎቶ በዛብህ ይላል። ይሄ አሁን ለምሳሌ ሚያዚያ 16 1960 ዓመተ ምህረት ነው ይሄኛው። ይሄ አዎ 60 ዓመተ ምህረት አዎ።
زني زي إثيوبيا هيرالد يتسنون غازيت أنا هون يازنو بفرنجا كوتاتر بأسرازدين زت أنا ديتات تمام مالتنو نازيلاي A family obsessed with cameras بميل رسلا بيت سباقو يتسافا نقرال إيه نزيلة تملكاتوش بالناس هي شو دسيلينيا إيه من دناو أشي فوتوغراف مالت زيليو تاتش فوتوغراف أباتي يتدنك أبات فوتوغراف نو ስለዚህ አባቴ ማንተካው እዚ ያለው የመጀመሪያ ልጅ ዘሪሁን በዛብ ይባላል ይሄ መጀመሪያ በካሜራም ስራ ይሰራል ማለት ነው ዘሪሁን ካሜራ ስራ ይሰራል አዎ መጀመሪያ እሱ ነው የጀመረው ማለት ነው ፎቶግራፍን ካባቴ ቀጥሎ ማለት ነው ከዛ ብርሃነ በዛብ አለ እዚያውን ኦሎምፒክ ኮሚቴ ነው የሚሰራው ብርሃነ በዛብ ኦሎምፒክ ኮሚቴ የተለያዩ የፎቶግራፍ ስራዎችን ይሰራል የዶክመንቴሽንም ስራዎች አዎ ከዛ ዳኛቸው በዛብ ነው እዚ ጋር ደግሞ እኔ ያለው ማለት ነው አንቺ ነሽ እቺ አዎ ሌላ እዚህ ጋር ደግሞ መታየው ከሆነ ይናገራል ፎቶ አስደናቂ አነሳስ አይደለም እኔ ብራቮ በዛብ አበተው ይላል እቺ ፎቶግራፊው ይሄ ዋና ጊዮን ነው ያነሳው አዎ ጊዮን ነው ያነሳው ዋና ከዚህ ከጋዜጦቹ ውጪ በሌላ መልክ ያስቀመጣቸው ታሪኮች ኖር ይሆን አባቶሽ አው እንግዲህ በተለያየ አይነት ጋዜጦች ወጣ የተባሉትን ፎቶግራፎች ግዚያውን ቢረዝም እንዲሁ ዝም ብለን በእያንዳንዱ በምን ጋዜጣ ላይ መቼ ቀን እንደወጣ እዚ ላይ እንደምታዩት ያው ለተመልካቾች እየቆራረጥኩኝ እንደዚህ አዘጋጅቻቸዋለሁ አሁን ለምሳሌ ይሄ እሁድ መስከረም 29/81 ዓመተ ምህረት አዲስ ዘመን ይላል ያው ከስሩ ካፕሽን ጽፈውበታል ያው ማና ማን እንደሆነ እያንዳንዱ ፎቶግራፎች የግር ኳስ ብቻ ሳይሆን ሌሎችን በሙሉ በዚህ በጋዜጦች ላይ የሚወጡትን ፎቶግራፎች በሙሉ እንደዚህ አድርጌ አዘጋጅቻለሁ የአንደኛ የተጫወቱበት ሳይሆን የወጣበት ጋዜጣ የወጣበትን ቀን ነው አሁን እዚህ ጋር ህዝባዊ ፖሊስ እና አርሻ ሰብል ይላል እነዚያው ሁለቱም የሌሉ ክለቦች ናቸው አዎ የሌሉ ናቸው ማክሰኞ የካቲት 14/81 ዓመተ ምህረት አዲስ ዘመን ይላል ይወጣበት ማለት ነው እዚ ላይ አሁን የምታዩ ደግሞ የቦክስ ውድድር ነው ቦክስ ነው አዎ ከለቱ የታዩ ጥሩ ፉክክር ኃይሉ ቢረጋና ይላል እዚ ላይ ስለሺ እሸቱ ይላል የእያንዳንዱ ካፕሽን የተጻፈበት ነው የስፖርት ታሪኮቻችን የተለያየ ቦታ ነው ያሉትና በአንድ የማግኔት ነገር እኛም ይሄን የካምቦሎጆ ትዝታ ስንሰራ በጣም በመረጃ ተቸግረን ነበርና ምን የታሰበ ነገር አለ ባንቺ በግል ወይም ደግሞ በአባትሽ ወይ በቤተሰብ ደረጃ ለስፖርት አፍቃሪ ህዝብ ኤግዚቢሽን ለማሳየት እቅዷል ያንንም እናደርገው ደግሞ አንዳንድ አሁን ለምሳሌ በፊት መታነሳቸው ፊልሞችና አሁን ያለው ወረቀት በተለይ በብላክ ኤንድ ዋይት ዘመን የነበሩትና ኬሚካል ተነጭራሹ የለም ያ ያንን አስተካክለን በዚህ ቀን ለማለት ያስቸግረናል ዶክመንቶቹን በእጃችን አሉ ዶክመንቶቹን አውጥተን ለህዝቡ በኤግዚቢሽን መልክ እናቀርባለን ብለን ኦ በጣም ጥሩ ነው እዛን ጊዜ እንግዲህ የስፖርት አፍቃሪው ህዝብ በተለይ የድሮን ታሪክ የካምቦሎጆን ታሪክ በደንብ ለማወቅ በደንብ ትዝታውንም ለማምጣት ዘመኑንም በወቅቱ የነበረውን የስፖርት ጉዳይ በደም እንዲገነዘበው የበለጠ ድል ያገኛል ማለት ነው። እውነት ነው። እውነት ነው። መልካም። በዚህ መልክ ደግሞ ታሪክን መሰነድሽ ራሱ ዝታችን በኢቤስ እጅግ እጅግ በጣም ሊያመሰግንሽ ይወዳል ምክንያቱም የዝታችን በኢቤስ አንዱ አላማም ዝታን ታሪክን ለዚህ ዘመን ትውልድና ለቀጣዩም ለሚመጣው ማድረስ ስለሆነ ስለዚህ የትዝታም ስራ እየሰራሽ ነው ማለት ነው እጅግ በጣም አመሰግናለሁ በጣም አመሰግናለሁ በጣም ፎቶ በዛብህ አብተውና ትዝታቸውን ፎቶ በዛብህ አብተውና ታሪካቸውን ፎቶ በዛብህ አብተውና ያፈሯቸው ልጆችና እንዲሁም የሙያ ቅብብሎሹን በዚህ መልክ ቃኝተናል ተመልካቾቻችን እንግዲህ ላለፉት 3 ሳምንታት ዛሬን ጨምሮ 4 ሳምንታት የካምቦሎጆ ትዝታዎችን ወደናንተ ስናደርስ ቆይተናል የካምቦሎጆ ትዝታ ቢነገር አይልቅም ሰፊ ነው እጅግ በጣም ብዙ ነው እንግዲህ ሌላ ጊዜ ደግሞ ጊዜ ሲፈቅድ ምን መለስበት ይሆናል ማለት ነው ለዛሬው ግን ካምቦሎጆን በዚህ እንሰነበታለን በቀጣይ ሳምንት በበዓል ልዩ የትዝታችን ፕሮግራም እንጠብቃችሁ ይሆናል ማለት ነው አብራችሁን ስለነበራችሁ በጣም እናመሰግናለን እናስከበረ ነበርኩኝ ተናስተናል